desta በ1925 በሐረር ከተማ ተወለደ። አባቱ አለቃ desta ነገው የቤተ ክርስቲያን መምህር ከመሆናቸው በላይ የብራና መጻሕፍትን የልብ ጥናት ያስገኝ ነበር። እናቱም በልጅነቱ ያጣውን ገብረ ክርስቶስ አለቃ desta እንደናተም እንዳባትም እያበረታቱና እየደገፉ አሳደጉት። የመጀመሪያ ደረጃ ትምህርቱን ሐረር ላይ ካጠናቀቀ በኋላ ወደ አዲስ አበባ መጥቶ ሁለተኛ ደረጃ ትምህርቱን ቀሐሱን ቀዳማዊ ሥላሴ ትምህርት ቤትና በጀነራል ወንጌል ትምህርት ቤት አከናወነ። ቀሐስ ዩኒቨርሲቲ ኮሌጅ ሳይንስ ፋኩልቲ ገብቶ ለሁለት ዓመት ያህል ከቆየ በኋላ በነጻ ትምህርት ዕድል ወደ ኮሎኝ አርት አካዳሚ ጀርመን ማለት ነው ሄደ። እዚያም እያለ በልዩ ልዩ ሀገሮች እየተዘዋወረ የጥበብ አብስትራክት ወይም አብስትራክሽኒስት እና የጥበብ ገላጭ ኤክስፕሬሽኒስት ሳሊዎችን ስራ ያጠና ቆይቶ 1955 በአውሮፓውያኑ ቀመር 62 ዓ.ም ወደ አዲስ አበባ ተመልሶ የስነ ጥበብ ትምህርት ቤት በመምህርነት ተቀጠረ። ሌሎች ታሪኮቹን ከማለፊያ ግጥሞቹ ጋር በሌላ ጊዜ እናሰማቸዋለን። አንተ ለመስከረም ማለቂያ በሌለው ደማቅ ሰማያዊ ከሩቅ ያለው ጋራ ተነክሮ ሐምራዊ በዚያ ላይ ደመናው እንድትተነድፎ የተራራቀ ሲያንዣብ ተቃጥፎ አንተነ መስከረም የሐምሌን ጨለማ የነሐሴን ዝናብ ይሻርከው አንተነ በብርሃን ዛትህ በክረምት ወራት ሰማዩን ያስጌጠው የማርያም ነቀነት በቀለም ያበደው የዛዋርሶታል መሬቱ ላይ ለቆ በቀይና ብጫ መስኩ ተለቅልቆ ወንዝና ጀረቱ ድንጋይና ፍሩ አገሩ ውብ ሆኗል ሜዳውን ሸንተረሩ እንቁጣጣሽ አንተ ስጦታ የበዛ ለሰው መታሰቢያ ውበት የምትገዛ ሽቱ ማዛ ለውጠው አመቱን ይታደስ ያረጀው ፍጥረት ሌላ ይሁን ከምረው ዘመኑ ካበው በአመት በወሩ ደረጃ ፍጥረት ይጓዝበት ፍየሎች ይዝለሉ ቅጠል በጥሱ ከተሰደዱበት ወፎች ይመለሱ የቀሙትን ይስፉ ቤታቸውን ይስፈሩበት ዛፉን የደስ ደስ ያሰሙ ልቦች ይራኩቱ ይንጠራሩ አበቦች እንቁ ይከፈቱ እንቦሳና ግልገል በመስኩ ይፈንጩ ከብቶች ሳሩ ይንጩ ሕፃናት ይሩጡ ይሳቁ ይንጫጩ ዛፎች ይተንፍሱ የነፋሱ ጠረን ሰራጨው ታው ያውደው አገሩ አደ አበባ ነህ የመስቀል ደመራ ጠረንህ አልባብ ነው አየርህ ጠራ የአገር ልባስ አንተነ ነጭ እንደ በረዶ ሰው የሚያጌጥብህ ጥበብህን ወስዶ ቡቃያነ እሸት ቋም የበሰለ አረንጓዴ ልብስ በጌጥ የተሳለ ጥቁር አረንጓዴ ያተር አረንጓዴ ንጹህ አረንጓዴ ቀለም የሚስተካከል የሚያስንቀል ሐዘን የምታርቅ የገነት ምሳሌ ይታደል ወለላ ጠጁ በብርሌ ይስከር በደስታ ህዝቡ ይሳሳል ድምፁ እየተማታ ሙዚቃው ይፍለቅ።
እንቁ አጣሽ ብለን እንስት ሰላምታ የዘመኑ መሪ የወሮቹ ጌታ ይጨብጨብ ለዝና ይጨብጨብ ለስራ ይጨብጨብ ለመልክ አንተነ መስከረም።